አያችሁት እኔ ይመስላል በቃ ምንም አይነት የኳሊቲ ልዩነት ሳይኖር በጣም በሚገርም ሁኔታ ድምጽ ይሰማኛ ከላይ ከመቅደሱ በቦታ በሌልታ ሲወደስ ንጉሱ ያችሁት እኔ ይመስላል በቃ ምንም አይነት የኳሊቲ ልዩነት ሳይኖር በጣም በሚገርም ሁኔታ ማለት ነው በሚገርም ሁኔታ ለናዩ እንችላለን ወይም ለናገኘው እንችላለን ማለት ነው እና በጣም የሚገርም አፕ ነው ተጠቀሙት ይላልው ሰብስክራይብ ማድረጋችሁ እንዳትረሱ አዲስ ሆናችሁ ላይክ ሼር እንግዲህ እንዳይረሳ ቴንክ ዩ